ህዝቡም ይንበሉ ናምናበ ዘባማን ወና በማርቆስ ወንጌል ይህንን ይበሉ እሉ ኪሩቤል ወሱራፌል ያርጉ ሎቱ ስብሐተ እንዘ ይብሉ እዱ ወመንፈስ ቅዱስ በሉቃስ ወንጌል ይህንን ይበሉ መኑ ይመስለ እምና ማልክተ እግዚኦ አንተ ውእቱ ዘትገብር መንክረ አራይኮ ሳሲዋን ዋይረ ገጽዋ እምህየ ወጸጎከ ተዘንቶን ሲያባ ወንዘር አብየከ እንዘንብል ወሮካ አንተ እግዚኦ ኢየሱስ ወድሃንከነ በዮሐንስ ወንጌል ይህንን ይበሉ ቀዳሚሁ ቃል ወቶ ቃል ቃለ እግዚአብሔር ወቶ ቃል ሥጋ ከመስባት አሐዱ ወአኄር
ሕያው ቃላብ ሕያው ወቃል ማሕያዊ ቃለ እግዚአብሔር ተንሥአ ወሥጋሁኒ ማሰነ። ተጨማሩ ካህን ይበል። ክቡር የሚሆን የወንጌል ቃል እንሰማው ዘንድ እንሳለመውም ዘንድ በእርሱም ደስ ይለን ዘንድ ለዚህ የበቃን ያደረከን። ዲያቆኑ ይበል። ጻው ንዑሰ ክርስቲያን ተንሥአ። ሕዝቡም ይበል። እግዚኦ ተሣሃለነ። ካህኑ ይበል። ሰላም ለኩልክሙ። ሕዝቡ ይበል። ምስለ መንፈስ ዲያቆኑ ይበል። ጸልዩ በእንተ ሰላም ቤተ ክርስቲያን አሐቲ ቅድስት ጉባኤ እንተ ሐዋርያት ርትዕት በኀበ እግዚአብሔር። ሕዝቡም ይበል። ኪርያ ላይሶም ዲያቆኑ ይበል። ተንሥአ። ሕዝቡም ይበል። እግዚኦ ተሣሃለነ። ካህኑ ይበል። ሕዝቡም ይበል። ምስለ መንፈስ ዲያቆኑ ይበል። ጸልዩ ኀበዛቲ ቤተ ክርስቲያን ቅድስት ወማኅበርነ ውስቴታ። ሕዝቡም ይበሉ። ማኅበርነ ባርክ እቀበሰ
ሰላም። በቅዳሴ ሐዋርያት፣ በቅዳሴ ጊዜ፣ በቅዳሴ ማርያም፣ በቅዳሴ ዮሐንስ ወልደ ነጎድጓድ አመክንዮን ይበሉ። በስምንቱ ቅዳሴዎች ግን ጸሎተ ሃይማኖትን ይበሉ። ነባን ኩልነ ወትበበ እግዚአብሔር ጸሎተ ሃይማኖት ናመንባዱ አምላክ እግዚአብሔር አብ አዜ ኩሉ ገባሬ ሰማያቶም ዘያሰረይ ወዘያሰረይ ወንስየ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም። ካህኑ ይበል፣ ንጹሕ የሆነ ከቁርባኑ ይቀበል፣ ንጹሕ ያልሆነ ግን አይቀበል። ለሰይጣንና ለመልእክተኞቹ በተዘጋጀው በመለኮት እሳት እንዳይቃጠል በልቡና ቂምን የያዘ ልቡን ልዩ ሐሳብና ዝሙት ያለበት ቢኖር አይቅረብ። ዲያቆኑ ይበል፣ ይህንን የካህኑን ቃል ያቃለለ ወይም የሳቀና የተነጋገረ ወይንም በቤተ ክርስቲያን ውስጥ በክፋት የቆመ ቢኖር ጌታችን ኢየሱስ ክርስቶስን እንዳሳዘነ በእርሱም እንደተነሳሳ ይወቅ ይረዳ። ተንስ ለጸሎት። ሕዝቡም ይበሉ፣ እግዚኦ ተሳለነ። ካህኑ ይበል፣ ሰላም ለኩልክም። ሕዝቡም ይበል፣ ምስለ መንፈስ ካህኑ ይበል፣ እግዚአብሔር አብ ዘላለም ዘላኩል ሰብን በለሙስና። ዲያቆኑ ይበል፣ ጸልዩ በእንተ ዘንተ ወፍቅር ተአምኖ በበይናቲክሙ በአምኀ ቅድሳት። ሕዝቡም ይበሉ፣ አምላክነ ይረስየነ ብልዋነ ከመኒታማ በበይናቲነ በአምኀ ቅድሳት። ካህኑ ይበል፣ ወንትመጦን በለኩነኒ ባብትከ ቅድስት እንተ ይእቲ እንበለ እሙ ሰማያዊት
በኢየሱስ ክርስቶስ እግዚእነ ዘወትሁ ለከ ምስሌ ወምስለ ቅዱሳን ወስብሐት ወይእዜሰ ዘልፈኒ ወለዓለመ ዓለም። አኮቴተ ቁርባን ዘቅዱስ ዲዮስቆሮስ ጸሎቶ በረከቶ ያሉ ምስለ ርእሰ ሊቃነ ጳጳሳት አባ ጳውሎስ ብፁዓን ሊቃነ ጳጳሳቱ ምስለ ኩሉ ሕዝበ ክርስቲያኑ ይቀባል አገሪቱን ኢትዮጵያ ለዓለመ ዓለም። እግዚአብሔር ምስለ ኩሉ ክሙ ሕዝቡ የሚበሉ ምስለ መንበስ ካህኑ ይበል አይኩት ረቱ ይደ ኖ ካህኑ ይበል አለሎ አልባቢክሙ ሕዝቡ ይበል ቅዳሴ መላእክት እንተ ንቁት አዲስ ንጣን ዘካርያስ መስዋዕት አብን ተቀበለ አምላካችን እግዚአብሔር የእኛንም ጸሎታችን ንጣናችን መስዋዕታችንን በቸርነቱ ይቀበልልን። አቡነ ዘበሰማያት እምገርመ ዓለም ወእስከለ እግዚአብሔር ከዓለም በፊት እስከ ዘላለም ድረስ እግዚአብሔር በመንግሥቱ አለ። እግዚአብሔር በሦስትነቱ አለ። እግዚአብሔር በመለኮቱ አለ። ዲያቆን ይበል በእንተ ብፁዕ ወቅዱስ ርእሰ ሊቃነ ጳጳሳት እስጢፋኖስ ቀዳሜ ሰማዕት። ንፍቁ ካህን ጸሎተ ቡራኬ ይበል። ንፍቁ ዲያቆን ይበል ማሮሙ እግዚኦ ጳጳሳት ኤጲስቆጶሳት ቀሳውስት ወዲያቆናት ወኩሎሙ ሕዝበ ክርስቲያን
ካህኑ ይበል ሰማይ ይስማ ምድርም ታድምጥ የምድር መሰረቶች ደንግጡ። ዲያቆኑ ይበል የተቀመጣችሁ ተነሱ። ካህኑ ይበል በአባቱ ፈቃድ ወረደ በማርያም ዘንድ እንግዳ ሆነ። ዲያቆኑ ይበል ወደ ምስራቅ ተመልከቱ። ካህኑ ይበል በጓለ እንስሳ ተወድየ አምሃንዙ ተወፈየ ወከ ዲያቆኑ ይበል እናሰውር። ካህኑ ይበል እንደ ሰው ሆኖ በለመጾም በገዳም አደረ። ከዲያብሎ ዘንድ ተፈተነ። የጨለማን መኳንንት በአምላክነቱ ሻረ። ዲያቆኑ ይበል ተሰጥኦውን መልሱ። ሕዝቡም ይበሉ ቅዱስ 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 ካህኑ ይበል እግዚአብሔር በሦስትነቱ ቅዱስ ቅዱስ ይባላል። ሕዝቡም ይበሉ ተዘከረ ካህኑ ይበል እጆቹን ለሕማም ዘረጋ። ዲያቆኑ ይበል ቀሳውስት እጆቻችሁን አንሱ። ሕዝቡም ይበል ናምን ከመዝንቱ አሜን
ታመን ንስየብሃከ ይህን በምታደርጉበት ጊዜ የኔ መታሰቢያ አድርጉ። ሕዝቡም ይበል ንዝየኑ ሞተ እግዚኦ ወትንሣየ ወዳግመ ምጽአተከ ንስየብሃከ ወንታመነከ ንስእለከ ወናሰበኩ ካህኑ ይበል የጌታችንና የመድኃኒታችን ኢየሱስ ክርስቶስ ሥጋና ደም ያደርገው ዘንድ ለዘላለሙ። ሕዝቡም ይበል አሜን። እግዚኦ ማረን፣ እግዚኦ ዲያቆን ይበል በኩሉ ልበ ናሰብከ ለእግዚአብሔር አምላክነ ኅብረተ መንፈስ ቅዱስ እናየ ከመ ይጸግወነ። ሕዝቡም ይበሉ በከማሉ ካህኑ ይበል ሀበነ ነይበር በዘዚአከ መንፈስ ቅዱስ ወበውዘነ በዝንቱ
ወለዓለመ ዓለም። ሕዝቡም እንደ ካህኑ ይቀበሉ። ካህኑም ይበል ቦሩ በስሙ ሕዝቡም እንደ ካህኑ ይበሉ። ካህኑም ይበል ፈኑ ጸጋ ካህኑ ይቀበሉ። ዲያቆኑም ይበል ታንስ ለጸሎት። ሕዝቡም ይበሉ እግዚኦ ካህኑ ይበል ሰላም ለኩልክሙ። ሕዝቡም ይበል ምስለ መንፈስ የጥበብ አገሯ ወዴት ነው? ማደሪያዋስ ወዴት ነው? ቦታዋስ ወዴት ነው? የጎዳናስ ፍለጋ ወዴት ተገኘ? ዲያቆን ይበል ጸልዩ። ሕዝቡም ይበሉ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጻ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል ወስብሐት ለዓለመ ዓለም። አምላካችን ሆይ እንደ ቸርነቱ እንጂ እንደ በደላችን አይሁን። አምላካችን ሆይ እንደ ቸርነቱ እንጂ እንደ በደላችን አይሁን። አምላካችን ሆይ እንደ ቸርነቱ እንጂ እንደ በደላችን አይሁን። ሠራዊተ መላእክት ለመድኃኔ ዓለም ይቀውሙ ቅድሜው ለመድኃኔ ወይከልልዎ ለመድኃኔ ዓለም ሥጋሁ ወደሙ ለመድኃኔ ዓለም ወንብሳ ቅድመ ገጹ ለመድኃኔ ዓለም
ንፍቁ ዲያቆን ይበል አረ ዲያቆን ይበል እላ ተቃወሙ አተ ቶ ረይሳክሙ ህዝቡ ይበል ቅድሜ ከእግዚኦ ነሰግድ ወንሴ ካህኑ ጸሎተ ንስሐ ይበል ዲያቆኑ ይበል ነስር ካህኑ ይበል ቀደሳት ካህኑ ይበል እግዚአብሔር ምስለ ኩልክ ህዝቡም ይበል ምስለ ማረነ ክርስቶስ እግዚኦ
ሕዝቡም እንደ ካህኑ ይበሉ፣ ዲያቆኑም ይበል። እለወ ተንስሐ ሀሎ ክሙ አትቶ ረይሰክሙ። ካህኑም ይበል አምላካችን እግዚአብሔር ሆይ በንስሐ ውስጥ ወዳሉ ወገኖች ተመልከት፣ እንደ ይቅርታን ብዛት ይቅር በላቸው። ሥጋውን ከሥጋችን ደሙን ከደማችን አዋድልን፣ የቸርነቱን ሥራ ይሥራልን። ከእናታችን ከቅድስት ድንግል ማርያም በረከት ረድኤት ይክፈለን፣ የቸርነቱን ሥራ ይሥራልን። አቡነ ዘበሰማያት ኮኑ ፍትሐኑ ንጹሐነ ኃጢአት ይረስየኒ ረሲክሙ ድኅላነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ከማሁ በእንተ እግዝእትነ ማርያም። መሐረነ ክርስቶስ እማይሰር ኃጢአት እግዚአብሔር ይፍታ። ሥጋ ቅዱስ ዘባንሱት ዘእግዚእነ አምላክ መድኃኒ ኢየሱስ ክርስቶስ ደም ክቡር ዘባማን ዝውእቱ ዘእግዚእነ አምላክ መድኃኒ ኢየሱስ ክርስቶስ ሰላም ለኪ እንዘ ልሰግን እምለኪ ማርያም እምኔነ አስተበቅዋኪ እማሮ የናዊ ተማይጸነብኪ በእንተ ሐና እምኪ ወኢያቄማውኪ ማኅበረ ነዮም ድንግል ባርኪ ናዛዚት ነማዘን ወኃይለ ውርዙት ነምርሳን በማኅፀንኪ ተጸውረ ብሎሟል ሕፃን ኦ ማርያም ተስፋ ለክሙፃን በጊዜ ጸሎት ወጣን ወበጊዜ ቅዱስ ቁርባን ለናዝዝወት ነን ያበዝመካን ይወርድ መንፈስ ቅዱስ በላይለ በስቱ ሶበ ይልካህን ጸጋ መንፈስ ቅዱስ በኑ በላይ ለዛቲ ቅድስት ቤተ ክርስቲያኑ ይበልጦሙ በቅጽበት አባላተ ክርስቶስ ይኩኑ በኃይለ ጥበቡ መንክር ወጽብኪኑ ሰላም ለክሙ ጻድቃን ወሰማዕት እላይ ረፍክሙ በዛቲ ዕለት ዋነ ዓለም አንትሙ በብዙ ትግስት ሳሉ ቅድመ ፈጣሪ በኩሉ ሰዓት እንበለ ንሳኪያነ ይንሳ እሞት ሰላም ለክሙ ጻድቃን ዛቲ ዕለት ኩልክሙ እድዋንስ በጳስማቲክሙ ቅዱሳነ ሰማይ ወምድር ማኅበረ ሥላሴ አንትሙ ዝክሩነ በጸሎትክሙ በእንተ ማርያም እሙ ተማኅፀነ ለክርስቶስ በሥጋው ወበደሙ እግዚኦ ሰላመት ሀባር ሀገር ወጽድቀ ከኒ ለቤተ ክርስቲያን አግር ጸራ ታይተ ሰራዊታ ለአገሬ
ካህኑ ይበል እግዚኦ ማረነ ክርስቶስ ዲያቆን ይበል ጸልዩ በእንቲአነ ወበእንተ ኩሎሙ ክርስቲያኑ እለ ይቤሉነ ሰላም ወበፍቅረ ኢየሱስ ክርስቶስ ሰብሖ ዘምሩ። ሕዝቡም ይበል ቅዱስ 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 ዘይይት ነገር አበኒ ከመንሳእ ለሕይወት ዘንተ ሥጋ ወደመ ዘንበለ ኩነኒ አበኒ ግበር ፍሬ ሰምረከ ማሰሪ በስባቲከ ወህውለከ ዘገብር ዘዚያከ ፈቃደ በታምኖ ይትቀደስ እግዚኦ ስምከ በላዕሌነ እስመ ኃያል አንተ እኩት ወስቡሕ ወለከ ስብሐት ለዓለመ ዓለም። ዲያቆን ይበል ነአኩቶ ነዚያነ ከመለያዘ ነፍስ ይኩነነ ፈውሰ ዘተመጥወ
ክርስቶስ ወናኩ ካህን ይበል ስብሐት እግዚአብሔር ነግራቡ የኩሉ ዘሥጋ ይባርክ ለቅዱስ ሙሉ ዓለም ወለዓለም አለም። ሕዝቡም ይበሉ አቡነ ዘበሰማያት። ካህን ይበል ወካይበን አሰበኩ ዘኩሎ ይዝ እግዚአብሔር አብ ዘመድኃኒ ኢየሱስ ክርስቶስ እስመ ይእመነ ወይ ተቈጥአ ስለ ዲያቆን ይበል ጸልዩ። ሕዝቡ ይበሉ አቡነ ዘበሰማያት። ካህኑ ይበል አዎን አቤቱ የሁሉ አምላክ ነህ፣ አዎን አቤቱ የሁሉ ንጉሥ ነህ፣ አዎን አቤቱ ሁሉን ያዝ ነህ። የት ስክርለነ አበሳ ዲያቆን ይበል አድኑ አርሲክሙ አበ እግዚአብሔር አምላክነ በህደ ገብሩከ ሕዝቡም ይበል አሜን እግዚአብሔር ይባርከነ ወይሰሃለነ እግዚኦ አድኅነ ሕዝበ ከባሕር ክርስተከ እግዚኦ አድኅነ ሕዝበ ከባሕር ክርስተከ እግዚኦ አድኅነ ሕዝበ ከባሕር ክርስተከ አቤቱ ሕዝብን አድን ርስትን ባርክ እስከ ዘላለም ጠብቃቸው ከፍ ከፍም አድርጋቸው። በአንድ ልጅ በጌታችን አምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደም የዋጃት ቤዛም ይሆንካት ቅድስት ቤተ ክርስቲያንም ጠብቃት ለነገሥታትና ለመኳንንት ለሕዝቡም ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የመረጥካት በዚች ቅድስት ቤተ ክርስቲያን መጥታችሁ የሰበሰባችሁ
የጸለያችሁ የጌታችን ኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የሠራችሁን ኃጢአት ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ አሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ በሚመጣው የሚጠብቃችሁ ለዘላለሙ ኩን ፍትሐነ ንጹሐነ ኃጢአት ረሴኒ ረሲክሙ ድኅላ መንግሥተ ሰማያት እግዚኦ መሐረነ ክርስቶስ ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ኦቶ ካፌ ንሳው ስራ ኃጢአት ኢየሱስ ክርስቶስ ስራ ኃጢአት ኃጢአተ ኩሉ ዝከ ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ያሉ ምስለ ኩልከ አሜን። እግዚአብሔር እኛም ባሮችን በሰላም ማርከ የተቀበልነው ሥጋና ደም ለስርየት ይሁነን። የጠላትን ኃይሉ ሁሉ በመንፈስ እንረግጥ ዘንድ አሰልጥነን። ምሕረት የተመላች ክብርት የምትሆን የእጅን በረከት ከሁላችን ተስፋ እናደርጋለን። ከክፉ ሥራ ሁሉ አርቀን በበጎ ሥራም ሁሉ አንድ አድርገን ቅዱስ ሥጋውን ክቡር ደሙንም የሰጠን ቡሩክ ነው። ጸጋ ነሳይነ ወይ ወተረከብነ በዓይነ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ዲያቆን ይበል እተው